የፖላንድ ዋና ፍሳሽ የሚያደርገው የተለየ ነገር አለ። እንግዲህ ይሄ መስሪያ ቤት ለዋና ከተማዋ ለዋርሶ ውሃ የሚያቀርብ ድርጅት ነው። 8 ሚሊዮን ሰዎች ተጠቃሚ የሚሆኑበት ማለት ነው። ያው የእንደዚህ አይነት ውሃ አቅራቢ ድርጅቶች በቧንቧ ውሃ የሚልኩ ማለት ናቸው። የሚላከው ውሃ ጤናማነቱ፣ ንጽህናው ያው በየደቂቃው ክትትል ይደረግለታል አይደለም። የተለያየ የመመርመሪያ ዘዴዎች አሉ። ብዙ ቴክኖሎጂዎች ተፈጥረዋል። የዋርሶ የሚለየው ምንድን ነው? የጥራቱ ሁኔታ ኃላፊነት የተሰጣ ናቸው ለእንስሳት ነው። እንስሳቱ ደግሞ የባህር ውስጥ እንስሳት ናቸው። ክላም የሚባሉት እንደ ቅርፊት ነገር ናቸው። የሚዘጋ ቅርፊት እና የሚከፈት አይነት እና ያው የባህር እንስሶች ናቸው። ሰዎች ይበሏቸዋል። ለምግብነት የሚያገለግሉ ናቸው። የባህር አሶች ናቸው እና በተፈጥሯቸው ያው ውሃ ውስጥ ነው የሚኖሩት። ምግብ የሚያገኙትም ያው ከዛው ከውሃ ውስጥ ነው። ግን ሁሌ አፋቸው ደግሞ በትንሹ ገርበብ ያለ ነው፣ ከፈት ያለ ነው። ግን ውሃው የተበከለ የተበላሸ ከሆነ በተፈጥሮ አፋቸውን ይዘጉታል። ራሳቸውን የሚከላከሉት በእንደዛ። ስለዚህ ምን ያደርጋሉ? የዋርሶ የውሃና ፍሳሽ ንጽህናውን የሚከታተሉት ሰዎች በቋሚነት 8 ክላሞች አሉ። እንስሳቱ ውሃው በሚያልፍበት ቦታ ላይ የሚሆኑ ማለት ናቸው። ከዛ በኋላ መጀመሪያ ለሁለት ሳምንት ያህል ኃላፊነቱ ሳይሰጣቸው ያንን ውሃ እንዲላመዱት ይደረጋል። ሙቀቱን፣ አየሩን የመሳሰለውን ማለት ነው። ከዛ በኋላ ስራ ይጀምራል። ከዛ በኋላ የተገጠመላቸውም መሳሪያም አለ። ሁሌ እነሱ ማየትም አያስፈልግም። ልክ የሚዘጉት ከሆነ በቃ ችግር አለ፣ የንጽህና ችግር አለበት ማለት ነው። መታየት አለበት። አዎ። ከዛ በኋላ ወዲያውኑ አውቶማቲክ ነው እንትኑን ይዘጋዋል። አጠቃላይ ለከተማ የሚሄደውን ውሃ ወዲያው ልክ በቃ አፋቸው እንደዘጉት ነገሩ ይቆረጣል። ለኮምፒውተሩ መልእክት ይልካል፣ የተገጠሙ ነገሮች አሉ። ከዛ በኋላ ውሃው ይቋረጥና ወዲያውኑ ተመራማሪዎቹ ደግሞ መጥተው የላቦራቶሪ ምርመራ ደግሞ ያደርጋሉ። እንግዲህ እነዚህ እንስሶች በውሃ ውስጥ 50 ዓመት የሚኖሩ አይነት ናቸው። በጣም ረጅም እድሜ ያላቸው ናቸው። ግን እዚህ ኃላፊነት ላይ የሚቆዩት ለሶስት ወር ብቻ ነው። ወደ ነበሩበት ወደ ውሃቸው ይመለሳሉ። ግን ምልክት ደግሞ ያደርጉባቸዋል። አያገለገሉ እየተባሉ ማለት ተመልሰው እንዳይመጡ ማለት ነው። እናም በጣም ያው ተፈጥሯዊ ነው። በጣም ስኬታማ ነው። ከየትኛውም የተሻለ ሆኖ የተገኘው ይሄ ነው። ዋርሶ ብቻ አይደለችም፣ የአሜሪካ ሚኒያፖሊስ ከተማም የሚኒያፖሊስ ወተር ትሪትመንት ኤንድ ዲስትሪቢሽን ሰርቪስ የሚባለው ድርጅትም እንደዚሁ 12 ተመሳሳይ እንስሳቶችን አድርጎ እየተጠቀመ ይገኛል። ኢትዮጵካሊ